ቀዩ ወጥ ስጋው ዝልዝል ነው በሌየር ነው የምናስቀምጠው አሁን አልጫ መንቸት ይቀጥላል ከዚህ ቀጥሎ ይሄን እንደዚህ ካራስ ነው በኋላ እንጀራው ደብል ነው እንደምታዩት ለምን አንድ እንጀራ ከሆነ በጣም ይረሳል ስለዚህ ደብል እያረግን ነው መንሰራው ማለት ነው ይሄ አልጫ ነው አልጫው ምንቸት ነው ይሄ በተፈጨ ስጋ የሚሰራ ማለት ነው ይሄ ደግሞ እንደምታዩት ጎመን በስጋ ነው ይሄ የፍስክ አገልግል ማለት ነው አረጋን ይሄ የ25 ሰው ኦርደር ነው ለዛ ነው እንጀራውንም እንትን እየሰነጠኩ ማረጋው ምክንያቱም መስዋዕት አነስተኛ ስለሆነች በእንጀራው ልክ አይደለም አይበቂቤ ነው ሚጥሚጣ አለው ኮረሪማ አለው ቅቤ አለው ትንሽ እሳት እናስነካዋለን ለምን እንደዚህ እንዲሄድልን ማለት ነው አገልግል ላይ ሲሆን እሳት ካላስነካ ነው አይሄድም ድጋሚ እንዲረስ ማለት ነው ሁለት ጊዜ ነው ይሄንን ደብል የምናረገው ቀዩንና ይሄንን ማለት ነው
ስጋን እንደግማታለን ስጋው እንዳያ ስጋው ለሁሉም እንዲዳረስ ሁሉም ሰው ስጋው እንዲያገኘው ነው እንደዚህ የምናደርገው አለቀ ማለት ነው አሁን ምንድነው የምናደርገው ይቆረጣል አሁን ቀደም ያረኩት አለ እሱ በሌየር ስለተቀመጠ ሁሉም ሰው እንደዚህ ሲቆረጥ ያገኛል ማለት ነው ከዛ እዚህ ጋር ያው መቼም ሲያዩት ያላማረ እንትን እንዲያምር ሰው ደስ ብሎት አፕታይቱ ከፍቶ ነው እንዲበላ እንጀራችንን በእንደዚህ አይነት መልኩ እናሳምረዋለን ማለት ነው እዚህ ጋር ደግሞ እንቁላል ይኖረናል
እዛ እቺ ለጋቂ ቤነች ትንሽ እንቁላሏ ላይ እንዲያጣፍጠው በዚህ እናረግና ንጹህ ለጋቂ ቤ ነው አንዳንድ ሰው ከቀዩ ወጥ ላይ ቅባት አንስተው ያረጋሉ ያ ግን ጥሩ አይደለም ይሄ ቴስት አለ ይሄንን ይመስላል አገልግላችንን ጨርሰናል ከዛ በመቀጠል ይሄ በቃ ሰው ፊት ሲቀርብ ሳህናቸውን ያቀርባሉ በላዛኛ ማውጣት እያወጡ እቺ አንዳንዷን ለአንዳንድ ሰው ይሰጣል ማለት ነው